በተለያዩ ያስተዳደርና ያሰራር ክፍተቶች የተነሳ ለከፍተኛ ምዝበራ ተዳርገው ቆዩ። የከተማው ሀብቶች መካከል መሬት ዋነኛው ነው። ይሁንታም በከተማው የሚገኙ አርሶ አደሮች በመሬት ባለቤትነታቸው እንዳይጠቀሙ አለፍ ሲል መሬታቸው ያላግባብ እንዲወሰድባቸው አድርጎም ቆይቷል። ይሁንና የአዲስ አበባ ከተማ አስተዳደር በዘርፉ ላይ እየሰራ ባለው ስራ በተለያዩ ክፍለ ከተሞች የሚገኙ አርሶ አደሮች የመሬት ይዞታ ማረጋገጫ ካርታ በማግኘት ላይ ናቸው። ከአርሶ አደሮች የይዞታ ማረጋገጫ ጋር በተገናኘ ሰፊ ስራ ሲሰራባቸው ከነበሩ ክፍለ ከተማዎች አንዱ በሆነው በለሚ ኩራ ክፍለ ከተማም ለ100 አርሶ አደሮች የይዞታ ማረጋገጫ ካርታ ተሰጥቷል። እሺ በረከመጀሪ በረከመጀን እቲአኔ ለአመታት በይዞታ ማረጋገጫ ማጣት ሳቢያ እንግልት ገጥሞን ነበር ያሉት የክፍለ ከተማ አርሶ አደሮች በስተመጨረሻም የይዞታ ማረጋገጫውን በማግኘታችን ደስ ብሎናል ይላሉ። አሁን እንግዲህ አግኝተናል። ቀሩንም ያው ቀሩንም ሰጣችኋል ተብለናል። አስደስቶናል። አይናችንን ከፍቶልናል። አሁንም ደስ ብሎናል። ደስ ብላችሁ ነው። ዛሬ በጣም እጅግ በጣም ደስ ብሎኛል። እንደገለሰም ደስ ብሎኛል። እንደ ማህበረሰብም ደግሞ ብዙ አርሶ አደሮች ዛሬ ደስተኛ ናቸው። ብዙ የለፋንበት ጉዳይ ነው። ብዙ የወጣንበት የወረድንበት ጉዳይ ነው። ዛሬ ካርታ በማግኘታችን እጅግ በጣም ደስተኛ ነኝ። እኔ በኔ በግሌ ብጠይቀኝ ይሄ ጥያቄ ሁሌ ነበር። ያው መሬት ምንም ካርታ ባሌለበት ሁኔታ ላይ ሲሆን ከግለሰቦችም ከተለያዩ ከመንግስትም ሊሆን ይችላል ድንገት የመወሰን ነገር ስላለ ይሄ የአርሶ አደር ስጋት ነበር። ስለዚህ ሙሉ በሙሉ ባይሆንም ቀስ በቀስ ያልቃል ብለን እያመን ለደረሰን ነገር ግን ደስተኛ ነን። የይዞታ ማረጋገጫው የአርሶ አደሩን ፍትሐዊ ተጠቃሚነት የሚያረጋግጥና በከተማዋ ዘላቂ ልማት ለማምጣት የሚያግዝ ስለመሆኑ የተናገሩት የክፍለ ከተማ ዋና ስራ አስፈጻሚ አቶ በላይ ታደለ በዚህ ሳምንት በጥቅሉ ለ506 የክፍለ ከተማ አርሶ አደሮች የይዞታ ማረጋገጫ እንደሚሰጥም ገልጸዋል። እስከ ዛሬዋ ቀን ለ180 አርሶ አደሮች ሰጥተናል። ዛሬ የተጣራው በደንብ ተደርጎ 100 ሰው እንሰጣለን። እስካርብ ለ506 አርሶ አደሮች ካርታ በእጃቸው እናስገባለን። እንኳን ደስ አላችሁ። የአርሶ አደርና ከተማ ግብርና ልማት ኮሚሽን ኮሚሽነር አቶ ባዩ ሽጉጤ በበኩላቸው የይዞታ ማረጋገጫው ለአርሶ አደሮች የተሰጠው አስፈላጊውን ማጣራት በማድረግ እንደሆነ ተናግሯል። ይሄ መንግስት ሊሰጣቸው አይደለም መሬቱን ወደ ባንክ ሊያስገባ ነው። እንዳታስለኩ እንዳታስመዘግቡ የሚሉ የነበሩ ደላሎች አሉ። ለእኔ ግን ዛሬ ያንን ሁሉ ሳትቀበሉ ያንን ሁሉም ቢብላችሁ መሬታችሁን አስመዝግባችሁ አስለክታችሁ ዛሬ እነሆ ከተማው ክፍለ ከተማው በእጃችሁ ካርታ ማስረከብ መቻል ማለት ድል። የአዲስ አበባ ከተማ አስተዳደር አርሶ አደር መሆናቸው ማጣሪ ኮሚቴ ተጣርቶ ለተላለፉ ከ1000 በላይ አርሶ አደሮች በቀጣዮቹ 2 ሳምንታት የይዞታ ማረጋገጫ ካርታ እንደሚያስረክብም ተነግሯል።